ሺቅ ዳ ሺመልስ የዛሬ አገልግላችን አጉራሽ መስከረም አበራ ነች። እንስት ጦማሪቷ ሺመልስ አብዲሳና ጉዶቹን እንዲታጫውተናለች። የኦሮሞ ብሔርተኝነት ፖለቲካ ግንዱ ኦነግ እንደሆነ እሙን ነው። ኦፌኮ ይባል ኦህዴድ፣ ኦዴግ ይባል ኦህኮ ተሸመኖ የተሰራው በኦነግ ሳቢ ነው። ሆኖም በህወሓት ቤት ያደገው ኦህዴድ የዋናውን የኦነግን አስተምሮ ጨርሶ ባይረሳም ኦነግን እድሜ ብቻ ያደረገውን ስህተቱን አርሞ ስልጣን ላይ ለመውጣት ችሏል። ኦህዴድ ስሙን ቀይሮ ከኦዴፓ እስከ ኦሮሚያ ብልጽግና የደረሰ ቢሆንም ሁሉንም አይነት የኦሮሞ ብሔርተኝነት መንፈሶች የያዘ ነው። በኦሮሚያ ብልጽግና ውስጥ ኦነግን በልቡ ኦሮሚያ ብልጽግናን በልብሱ ይዞ የሚጓዘው ብዙ እንደሆነ በርካታ ምልክቶች አሉ። ሆኖም የሚያዛልቀው መንገድ ሁሉንም እኩል የምታደርግ ኢትዮጵያ እውን እንድትሆን መስራት እንደሆነ ከልባቸው አጥብቀው የሚያምኑ በዚሁም የተነሳ ብዙ ዋጋ የከፈሉ የኦሮሚያ ብልጽግና መሪዎች እንዳሉ የታወቀ ነገር ነው። ሀገራችን አሁን ያለችበት ተስፋ ሰጭ ጉዞ እውን እንዲሆን የእነዚህ አስተዋይ የኦሮሞ አመራሮች ሚና ጉልህ ነው። እነዚህ ሰዎች ጉልበታቸው ደርጅቶ የተመኟት ለሁሉም የምትሆን ኢትዮጵያ እውን እንድትሆን ድካማቸው ስምረት እንዲያገኝ ምኞቴ ቢሆንም የእነዚህ እውነተኛ የእኩልነት ታጋዮች ቁጥር ምን ያህል በቂ ነው የሚለው እጅጉን የሚያሳስብ ነገር ነው። ወረድ ብዬ የማነሳው የኦሮሚያ ብልጽግና መሪዎች ጸጽም እነዚህን መሪዎች የማይመለከት እንደሆነ ላሳውቅ እወዳለሁ። ለእነዚህኞቹ እንደውም አድናቆት አለኝ። የከረረውን የኦሮሞ ፖለቲካ ለማለዘብ በደከሙት ድካም ውስጥ ሕይወት ጭምር ሊያስከፍል የሚችል አደጋ ዝለው እንደሚንቀሳቀሱ በደንብ እረዳለሁ። ሞገደኛ ሆኖ ሞገደኛን በሕግ ማድረግ አይቻልም። በኦቤን መደንፋት በኦኤምኤን ከመደንፋት የተለየ አለመሆኑን ማወቅ ያስፈልጋል። በኦሮሚያ ክልል የሚታየው ምስቅልቅል መነሻው ከአክራሪው የኦሮሞ ብሔርተኛ ክንፍ የሚነሳ ጥፋት ብቻ አይደለም። ይልቅስ ለዘብተኛ ነኝ የሚለው የኦሮሚያ ብልጽግና ፓርቲ መሪዎችም ከንግግር እስከ ድርጊታቸው ለዚህ ምስቅልቅል ያልተናነሰ ሚና አላቸው። እነዚህ መሪዎች ስልጣንን የመሰለ ስክነት የሚፈልግ ክቡር ነገር በእጃቸው ይዘው አክራሪነቱ ከስልጣን ደጀ ሰላም ካራቀው የኦሮሞ ብሔርተኝነት ክንፍ ጋር የአክራሪነት ውድድር ውስጥ ይገባሉ። አንዳንዴም ከዚህ ቡድን ጋር ማህበር መጠጣት ያሰኛቸዋል። ከዚህ አክራሪ ቡድን ጋር ያላቸው አንድነት ልዩነትም ግር እስከሚል ድረስ በአንድ ቅል እንጠጣ የሚሉበት ጊዜም አለ። አክራሪነቱ እነሱ ያገኟትን ኢትዮጵያን የምታክል ትልቅ አገር የመምራት እድል ያሳጣውን አክራሪ ቡድን የአይናችን ብሌን ነው እስከ ማለት ደርሰዋል። የኦሮሚያ ብልጽግና ፓርቲ መሪዎችም ከጽንፈኛው የኦሮሞ ክንፍ ጋር ያላቸው መስተጋብር አንዳንዴ የሚናገሩት ንግግር፣ የሚያደርጉት ድርጊት ለታዛቢ እውነተኛ አቋማቸው እውን ለሁሉም ኢትዮጵያዊ የምትሆን ኢትዮጵያ መመስረት ነው ወይ የሚለውን ጥርጣሬ ላይ የሚከት ነው። በግሌ የኦህዴድ ባለስልጣናት ኢህአዴግን በብልጽግና ፓርቲ ለመተካት በተካሄደው ወሳኝ ምዕራፍ ላይ ያሳዩትን ሀገር የማዳን ቁርጠኝነት በአድናቆት ካየው በኋላ የሀገራችን ፖለቲካ የተሻለ መስመር እንደሚይዝ ትልቅ ተስፋ አድርጌ ነበር። ሆኖም የኦሮሚያ ክልልን የሚመሩ የኦሮሚያ ብልጽግና መሪዎች ከዛ ወዲህ የሚያደርጓቸውን አንዳንድ ነገሮች ሳጤን አካሄዳቸውን በጥርጣሬ ለማየት ተገድጃለሁ። የሚያወሩትን የሕግ የበላይነት ማስከበርስ የሚችሉ ናቸው ወይ የሚለው ሌላው ወሳኝ ጥያቄ ነው። የኦሮሚያ ክልልን የሚመሩ የብልጽግና ፓርቲ መሪዎች የሚሉትን የሕግ የበላይነት ለማስፈን የሚበቁ ናቸው ወይ የሚለውን ጉዳይ እጅግ በጥያቄ ውስጥ እንዲከት ያደረጉኝን መሪዎች በተለያየ ሰዓት በየሚዲያው የሚያንጸባርቋቸውን ከሕግ የበላይነት ጋር በእጅጉ የሚጣሉ ነጥቦች አንሳ። ኦሮሞ ኦሮሞን አይገድልም። ከዚህ በኋላ ኦሮሞ ኦሮሞን አይገድልም የሚለውን ንግግር በሀገራችን የህወሓት አድራጊ ፈጣሪነት ያስወገደው ለውጥ ከመጣበት ዘመን ጀምሮ ኦሮሚያን በሚያስተዳድሩ ባለስልጣናት አፍ በየሚዲያው የሚደጋገም መፈክር ነው። ይህ ንግግር ከሕግ የበላይነት ጋር ብቻ ሳይሆን ከሰብአዊነትና ከሰብአዊ መብት እሳቤዎች ጋር የተጣላ እጅግ ኋላ ቀር አባባል ነው። ሕጋዊነትና የሕግ የበላይነት እሳቤዎች የሚደነግጉት ማንም ሰው ሰውን መግደል እንደማይችልም እንደሌለበትም ነው። በእነዚህ ባለስልጣናት ንግግር መሰረት ግን ነውር የሚሆነው ኦሮሞ ኦሮሞን ሲገድል ነው። ይህ
ጥንቃቄ ጎደለው በዘውገኝነት ላይ የቆመ ስሜታዊ ንግግር በርካታ ክፍተቶችን የሚተው ነው። ኦሮሞ ኦሮሞን አይገድልም ሲባል የሰማው የክልሉ ጸጥታ አስከባሪ ኦሮሞ ሌላውን ሲገድል ምን ማድረግ እንዳለበት እጅግም አይጨንቅም። ጭራሽም በኦሮሚያ ክልል ሌላ የተባለው መግደል ችግር ላይ መስለውም ይችላል። ገፋ ካለም መለየውን አውልቆ ከገዳዮቹ አንዱ እስከመሆን ሊደርስ ይችላል። ይሄው የጸጥታ አስከባሪ በሌላ ወገን ደግሞ ኦሮሞና እስልምና አይነጣጠሉም ሲባልም የሚሰማ ነው። ስለዚህ በኦሮሚያ ክልል ያለ ክርስቲያን መገደሉ ኦሮሞ ኦሮሞን አይገድልም የሚለውን መርህ የጣሰ ስለማይመስለው እያየ እየሰማ ዝም ሊል ይችላል። ኦሮሞ ኦሮሞን አይገድልም የሚለው የጸጥታ አስከባሪው ጋር ሲደርስም ኦሮሞ ኦሮሞን ወንጀል ሲሰራ አይቶም ወደ ሕግ ቦታ አይወስደውም፣ ገመና ይሸፋፍናል እንጂ የሚል ትርጉም ሊሰጥ ይችላል። የዚህ ሁሉ ድምር ውጤት ከሰሞኑ በኦሮሚያ በማታ ቀርቶ በቀን በብርሃን የሰው ልጅ በግፍ ሲገደል ተወልዶ ባደገበት ሀገር በማንነቱ ዘር ማጥፋት ሲደረግበት የህግ አካላትም ዝም ብለው ማየታቸው ነው። ተጎጂዎችም መንግስት አለ ወይ ብለው የሚጠይቁትም ይህንኑ መጠቆማቸው ነው። የህግ አካላት ለገዳዮቹ መንገድ መርተው ዞር ሲሉ የሰው ልጅ እንደ ከብት ሲታረድ ቆመው እያዩ ዝም እንዳሉ የመሰከሩ ተጎጂዎችም አሉ። ዲና ነፍጠኛ። በቅርቡ በኦሮሚያ ክልል የታየው የዘር ማጥፋት መሪ ቃል ዲና ነፍጠኛ ወይም ጠላት ነፍጠኛ እንደማለት የሚለው ነው። ሰው በቢላዋ ሲታረድ፣ ድንጋይ ተንተርሶ አይኑ ተጎልጉሎ ሲወጣ፣ የሰው ልጅ ሰውነት እንደ ቲማቲም እስኪፈራርስ ድረስ በአጠና ተቀጥቅጦ ሲገደል ከገዳዮቹ አፍ በህብረት የሚወጣ ቃል ዲና ነፍጠኛ የሚል ነው። ይህ አሰቃቂ የዘር ማጥፋት ድርጊት በኦሮሚያ ክልል ከመከሰቱ ጥቂት ወራት በፊት ክልሉን የሚመሩት አቶ ሽመልስ አብዲሳ ስንት ሺህ ህዝብ በተሰበሰበበት የኢሬቻ በዓል አከባበር ላይ ሲያዋርደን የኖረውን ነፍጠኛን ሰብረናል ሲሉ በባለስልጣን አዋቂነትና በብስለት ሳይሆን በመደዴ ድንፋታ እጅግ ግዴለሽና አላዋቂነት በተጫነው እብሪት ተናግረዋል። አንድ ወንጀል ያዘለ ንግግር በንግግርነቱ ባያስጠይቅ እንኳ ንግግሩን ተከትሎ በንግግሩ ምክንያት ተጨባጭ ጥፋት ከመጣ ግን ተናጋሪው መጠየቁ ግድ ነው። በኦሮሚያ ከሰሞኑ የተደረገው የዘር ማጥፋት ማጀቢያ ሙዚቃ ዲና ነፍጠኛ የሚል ነው። ገዳዮቹ ይህን እያሉ ሰው ሲገድሉ ክልላቸውን በሚመራው ሰውዬ አንደበት ትናንት ሲሰባብራችሁ ነበር የተባሉትን ነፍጠኛን በሜንጫ በአጠና በድንጋይ እየሰባበሩ ነው። ይህ ወንጀል ከአቶ ሽመልስ ንግግር ጋር ቀጥተኛ ግንኙነት ያለው በመሆኑ በሀገራችን ሕግ ኖሮ ሰዎች ሁሉ በሕግ ፊት እኩል ቢሆኑ ኖሮ ሰውየው በኦኤምኤን አደገኛ ቅስቀሳ አደረጉ ከተባሉ ሌሎች ሰዎች እኩል መጠየቅ ነበረባቸው። እሳቸው ግን ጭራሽ የህግ የበላይነት ጠበቃ ሆነው ትግስትም ልክ እንዳለው አሁን የህግ የበላይነት ዘመን እንደሆነ በቴሌቪዥን ሊደሰኩሩ መጡ። ዋላ ደር ብለው ደግሞ በዚህ ሳምንት ኦቤን በተባለ ሚዲያ ላይ ሌላ ህገ ወጥነትን ሊዘሩ፣ ሌላ መተላለቅ ሊቆሰቁሱ ብቅ አሉ። የፈለጉትን ተናግረው ስልጣን ላይ ጉብ ማለቱን ለምደውታል። ንጉስ እንደው አይከሰስ። አሁን ሀገራችን በምትመራበት ህገ መንግስት ከኦሮሚያ ክልል ውጪ በሆነ በራሷ ካውንስል የምትተዳደርበት የራሷ አስተዳደር ያላትን አዲስ አበባን ከኦሮሚያ ክልል ከተሞች እንደ አንዷ፣ ለምሳሌ እንደ አዳማ እንደሆነች በኦቢኤን በግልጽ ተናግረዋል። ይህ ንግግር ይህ ህገ መንግስታዊ ነው፣ ተወደደም ተጠላ ህገ መንግስቱ በስራ ላይ እስካለ ድረስ መከበር አለበት። ህገ መንግስትን ያላከበረ መሪ የትኛውን ህግ ያከብራል? ከህጎች ሁሉ የበላይ የሆነውን ህገ መንግስት በሚዲያ የደረመሰ መሪ ተብዬ የትኛውን የህግ የበላይነት ነው የሚያስከብረው? እንዲህ አይነት ስሜታዊ ሰው የሚመራው ክልል እንዴት ሆኖ ነው የህግ የበላይነት፣ የሰው ልጆች የሰብአዊ መብት የሚከበርበት? የክልሉ የጸጥታ አስከባሪ ማንን አይቶ ነው ህግ አክባሪና አስከባሪ እንዲሆን የሚጠበቀው? ከአናቱ ከቁንጮ የታመመ የመንግስት መዋቅር እንዴት ሆኖ እጅ እግሩ ጤነኛ ይሆናል? ኦሮሚያ ክልልን የሚመሩት አቶ ሽመልስ በኦቤን ቆይታቸው አሁንም ሌላ የዘር ማጥፋት ሊቆሰቁስ የሚችል ንግግር ተናግረዋል። ይኸውም ኦሮሞ በአዲስ አበባ ዝንጀሮ እንኳን የሚሰጠውን ቦታ ተነፍጎ እንደኖረ፣ አሁን ግን ላሟንም ወተቷንም አይብ ቂቤውንም ኦሮሞ እንደተቆጣጠረው ተናግረዋል። በዚህ ንግግር ለኦሮሞው ሌላ ተጨቁኝ ይኖር ያለው ቁጭት የሚያሳድር መርዝ፣ ለሌላ ኢትዮጵያዊ ደግሞ ሁለመናውን ተቆጣጥሮ የበይ ተመልካች አድርጎ የኖረው ህወሓት በሌላ ካርድ መጣብን የሚል ክፉ መልእክት አስተላልፈዋል። ሰውየው አውቀው ከሆነ ይህን የሚያደርጉት በጣም አሳዛኝ ነው።
በበኩሌ ነገሩ ሆን ተብሎ የተደረገ ሳይሆን የተለመደ የተበድዬ ተረክን ያለመተው አባዜ ውጤት ንግግር የሚያመጣውን ችግር የማስተዋል ብልሃት እጥረት አሊያም አክራሪውን የኦሮሞ ወጣት ልብ ለማግኘት የሚደረግ ከንቱ መዋለል መስሎ ይሰማኛል። የችግሩ ምንጭ እኔ የገመትኩት ከሆነ ሰውየው ከዋና የስልጣን መንበር አሊያም ከሚዲያ ዞር የሚሉበት መላ ቢመታ ደግ ነው። የእውነት የህግ የበላይነት የማስከበር ቁርጠኝነት ካለ ደግሞ አቶ ሽመልስ ህግ ፊት መቅረብ ያለባቸው ሰው ናቸው። ሌላው ኦሮሚያን የሚመሩ ባለስልጣናት ችግር በኦሮሚያ የሚፈጠረውን የፖለቲካ ችግር አሳንሶ ማቅረብ ነው። ይህ አባዜያቸው ሲበረታ ሀገር ያወቀውን ፀሐይ የሞቀውን በክልሉ የተፈጸመውን ዘግናኝ የዘር ማጥፋት ወንጀል በስሙ ከመጥራት ይልቅ ፖለቲካዊ ዓላማ ያለው ተገቢ ያልሆነ ድርጊት ሲሉ ሁለት ሰዎች ሰክረው በጥፊ ስለተመታቱበት ትዕይንት የሚያወሩ በሚመስል ሁኔታ መግለጽ ይዘዋል። ይህ ወንጀል ነው። በኦሮሚያ የተደረገው ወንጀል በተባበሩት መንግስታት በ1946 ዓ.ም ለዘር ማጥፋት ወንጀል የተሰጠውን ትርጉም መስፈርቶች ሁሉ ያሟላ ነው። ይህን መካድ ኢሰብአዊነት ብቻ ሳይሆን መሪዎቹ በክልሉ ሌላ ዙር የዘር ማጥፋት እንዳይከሰት ለመስራት ፍላጎት እንደሌላቸው አመላካች ነው። የኦሮሚያ ብልጽግና መሪዎች በክልላቸው የተከናወነውን የዘር ማጥፋት ወንጀል የሚከዱት በሶስት ዋነኛ ምክንያት ነው። አንደኛውና ዋነኛው በዘር ማጥፋቱ ሂደት ክርስቲያን ኦሮሞዎችም አብረው ስለተገደሉ በኦሮሞ ብሔርተኝነት ፖለቲካ ውስጥ ሙስሊም ክርስቲያን የሚል ክፍፍል እንዳይመጣ በመስጋት ነው። ሁለተኛው የክልሉ ስም ዘር ማጥፋትን በመሰለ መጥፎ ወንጀል እንዳይነሳ ገመና ለመክተት ነው። ክልሉ በዓለም አቀፍ ደረጃ በእጅጉ የሚወገዘው የዘር ማጥፋት የተከናወነበት ነው ከተባለ ቱሪስትም ኢንቨስተሩም ይሸሻልና ገመና መክተቱ ተመራጭ ነው። ሶስተኛው ምክንያት ድርጊቱ የዘር ማጥፋት ከሆነ መንግስት ይህን ባለመከላከል መጠየቁ ስለማይቀር ከተጠያቂነት ለመሸሽ ነው። ሲጠቃለል በኦሮሚያ ክልል የሚከሰተው አለመረጋጋት ክልሉን የሚመሩ አብዛኞቹ መሪዎች የኖሩበትን በተበድዬ ተረክ በመጤ ጠልነት የበለጸገ አክራሪ ዘውገኝነትን ትተው በህግ የበላይነትና በዲሞክራሲያዊ መርሆች ለመመራት ቁርጠኝነቱም ፍላጎቱም ችሎታውም የሚያጥራቸው በመሆኑ ነው። በዚህ ላይ የሚደረበው ችግር ደግሞ እውነተኛውን የአክራሪ ዘውገኝነት መጤ ጠልነታቸውን በአዲስ የአብሮነት አስተሳሰብ የተኩ እንደሆኑ ለማስመሰል መሞከራቸው ነው። ማስመሰሉ ያስፈለገው ስልጣን ላይ ለመሰንበት ነው። ስልጣን በኢትዮጵያ የሁሉ ነገር ምንጭ ነው። የኑሮ እንቆቅልሽን ለመፍታት፣ ከሰው በላይ ሆኖ ለመኖር፣ አዋቂ ለመምሰል፣ ክብር ለማግኘት ሁሉ ስልጣን ወሳኝ ነገር ነውና እንደዋዛ የሚተውት አይደለም። ስለዚህ ስልጣን ላይ ተቀምጦ ረባሽም አረጋጊም ለመሆን ይሞክራሉ። በዚህ መሃል የደሃ ደም ይፈሳል፣ ሀገርም ደም ታለቅሳለች። ውድ የአገልግሎት ቤተኞች፣ ፈጣሪ ፍቅርን ሰምተን ደስታን ሰጥተን ጤናን የምንመክርበትን የሰላም ጊዜ አምጣልን። ከሀገሬ ምድር ላይ ጥላቻና ክፉ ሀሳብ ደብዛው ይጥፋ። መውደድና ሀሴት ምድሩን ይሙላው። ሰላም ለእናንተ፣ ሰላም ለሀገራችን ይሁን።